ይህ የኢትዮጵያ ቴሌቪዥን ነው። ተናስተልን ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በእያላችሁበት እንደምን አመሻችሁ። ለሳፍና አሁን እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የዛሬ ማክሰኞ ምሽት ቲቪ 57 አሁን ይጀምራል። አበይት ነጥቦቹን እነሆ። ጠቅላይ ሚኒስትር አብይ አህመድ በተለያዩ ሀገሪቱ አካባቢዎች በመሬት መንሸራተት በተጎዱ ወገኖች የተሰማቸውን ሀዘን ገለጹ። ማህበረሰቡም የተጎዱ ወገኖችን እንዲደግፍ ጥሪ አስተላልፈዋል። በሶማሌ ክልል በመስኖ የለማ የሚገኘውን የሩዝ ምርት ተስፋ ሰጪ ውጤት ተመዝግቦበታል ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ታላቁ የኢትዮጵያ ህዳሴ ግድብ የደረሰበት የስኬት ደረጃ የኢትዮጵያውያንን የጋራ የትብብር ውጤት ስለመሆኑ ተገለጸ። የፌደራሉ ከፍተኛ ፍርድ ቤት የአቬሽንን አሰራር በመጣስ የሽብር ወንጀል ፈጽመዋል በሚል በወንጀል በተጠረጠሩ በነ ዮሐንስ ዳንኤል ምርመራ ፖሊስ የጠየቀውን የ14 ቀናት የምርመራ ጊዜ ፈቀደም። ከተጠርጣሪዎቹ መካከል ኤልያስ ድሪባ የተባለው ግለሰብ ከዚህ በፊት 3 ግድያዎችን ጨምሮ በ28 የተለያዩ ክሶች ፍርደኛ እንደነበረም የኢትዮጵያ ቴሌቪዥን ባደረገው ማጣራት ለማወቅ ችሏል። የአሜሪካው ብሔራዊ ደህንነት አማካሪ ጄክ ሱሌቫኒ ወደ ቻይና ስለማቅናታቸው ደግሞ ከውጭ መርጠናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ በተለያዩ የሀገሪቱ አካባቢዎች በመሬት መንሸራተት ሳቢያ በተጎዱ ወገኖች የተሰማቸውን ሀዘን ገለጹ። ለብዙ ዘመናት ተፈጥሮን ባለመንከባከባችን አሉታዊውን ውጤት እያየን ነው ያሉት ጠቅላይ ሚኒስትሩ አረንጓዴ አሻራ በዘላቂነት ችግሩን የመፍቻ ቁልፍ መፍትሄ ስለመሆኑም በማህበራዊ ትስስር ገጻቸው ገልጸዋል። የሚመለከታቸው አካላትም ለተጎጂው ተገቢውን ድጋፍ እንዲያደርጉ መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ማህበረሰቡም የተጎዱ ወገኖችን በሚቻለው ሁሉ እንዲደግፍ አደራ ብለዋል። የኢፌድሪ የሀገር መከላከያ ሰራዊት የምስራቅ እዝ 47ኛ ዓመት የምስረታ በዓሉን ማክበር ጀመረም። የሶማሊያን ወረራ ተከትሎ በ1969 ዓ ም ምስረታውን ያደረገው ይሄው የምስራቅ እዝ 47ኛ ዓመት የምስረታ በዓሉን በተለያዩ ዝግጅቶች ማክበር ጀምሯል። የምስረታ በዓሉን አስመልክቶ የእዙ ዋና አዛዥ ሌተናል ጀኔራል መሐመድ ተሰማ በሰጡት መግለጫ እዙ በምስራቁ የሀገሪቱ ክፍል በሀገሪቱ ሉዓላዊነት ላይ የሚሰነዘሩ ጥቃቶችን ከመመከት ባሻገር በተለያዩ የሀገሪቱ ክፍሎች የተሰጡትን ተልእኮዎች በብቃት እየፈጸመ እንደሚገኝ አብራርተዋል። በርካታ ጀግኖችን ያፈራው እዙ በተለያዩ የልማት ስራዎች ላይ በግንባር ቀደምትነት በመሳተፍ የህዝብን አለኝታነቱን በተግባር ያረጋገጠ ስለመሆኑ ሌተናል ጀኔራሉ ገልጸዋል። ህዝባዊ ባህሪያትን በመላበስ በርካታ ድሎች ሲፈጸም የቆየውን የምስራቅ እዝ የምስረታ በዓል ማክበር የህዝብ አለኝታነቱን በተግባር እንዲያድስ እድል የሚፈጥርለት ስለመሆኑ ነው ሌተናል ጀኔራሉ አክለው የገለጹት። እዚህ በዓል አላማ ምንድን ነው? ያስመዘገብናቸውን ድሎች አቅበን ለቀጻይ ግዳጅ በድል መወጣት የሚያስችለንን ተጨማሪ አቅም ለመፍጠርና የህዝቡና የሰራዊቱን አንድነት የበለጠ ተጠናክሮ መቀጠል የሚያስችሉትን የጋራ
የሆኑ የአሳሰብ ትጥቆች ይዞ የህዝብ አለኝታነቱን በተግባር ቃሉን የሚያድስበት በዓል ስለሆነ ይህንን ግብ ለማሳካት በዚህ ወቅት ላይ 47ኛ ዓመቱን ሰማዕታቶቹን እየዘከረ ለወሳኙ ግዳጅ ዝግጁ መሆኑን ለህዝቡ ቃል የሚገባበት ታሳቢ በማድረግ ይህንን በዓል አዘጋጅተነዋል። እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ በዓሉ በመስራቁ የሀገሪቱ ክፍሎች በተለያዩ ዝግጅቶች ለማክበር መርሃ ግብሮች ስለመቀረጻቸውም ገልጸዋል። በዓሉን ስናከብር አንደኛ የ47 ዓመት የትግል ሂደቱን በሚገባ የሚገልጽ የተዘጋጀ መጽሐፍ አለ። በዚሁ በ47 ዓመት ገድሉ ላይ ተመስርቶ የተዘጋጀ ዶክመንተሪ ፊልም አለ። የሰማዕታቶቹንም ጭምር የሚዘክር አሁን ያሉትንም ጀግኖች በግልጽ አጉልቶ የሚያወጣ የፎቶ አውደ ርዕዮች አሉ። በአለፈባቸው አውዶች ላይ የተሳተፈባቸው ውጊያዎች ላይ የተጠቀማቸው ከባድ መሳሪያዎች፣ የቡድን መሳሪያዎች በአሁኑ ሰዓት በሙዚየምነት በእዙ ጠቅላይ መምሪያ የተቀመጡ አሉ። ስለዚህ በዛ በተዘጋጀው ሙዚየም ላይ የነዛን መሳሪያዎች በመጎብኘት ቢያንስ ቅርስነታቸውን በትክክል ለማሳየት የተዘጋጁ ሙዚየሞች አሉ። አዲስ አመት በሰላም አደረሰን አደረሳችሁ። ለእንቁጣጣሽ የመረጡት ለማግኘትና ለሚወዷቸው አዲስ አመት ስጦታ ለማበርከት ከነሐሴ 15 ከጳጉሜ 5 የአዲስ አበባ ኤግዚቢሽን ማዕከል በልዩ መልክ ተዘጋጅቷል። ባንካችንም በሲቢ ብር ፕላስ የመግቢያ ቲኬቶን ሲቆርጡና ግብይት ሲፈጽሙ በሽልማት ሊያንበሻብሹ ተሰናድቷል። በአዲስ አመት ፈልሰስ የሚሉበት የቢዋይዲ ኤሌክትሪክ መኪና እንዲሁም በየቀኑ ደጎስ ያለ የገንዘብ ስጦታዎች ከአጓጊ ሽልማቶች ጋር ይጠብቆታል። የመግቢያ ቲኬቶን ለማቆረጥ በመጀመሪያ የሲቢ መተግበሪያ ላይ ሚኒ አፕስ የሚለውን በመንካት ከሚኖሩት አማራጮች ውስጥ አዲስ ነገር ኤክስፕ የሚለውን ይምረጡ። በመቀጠል የሚገዙትን ቲኬት ብዛት በማስገባት ክፍያውን ይፈጽሙ። ቲኬቱን ያዘ አጭር ሂደት መልእክት ይደርሶታል። ከሁለት በላይ ቲኬት ሲቆርጡ 10% ቅናሽና 10 ቲኬቶችን ከቆረጡ አንድ ቲኬት በነጻ ያገኛሉ። በተጨማሪ የሲቢ ብር ፕላስ መተግበሪያ ነው አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ቲኬት በነጻ መሆኑን ስንገልጽ በታላቅ ደስታ ነው። የኢትዮጵያ ንግድ ባንክ፣ ሁሉም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን ያርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሁን። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሁን። ለበረከቶች ይስራ ድልይ ከታታሪዎችና ከጠንካራዎች ከሆነ 115 አመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋር። ተመልሰናል። የተወደዳችሁ በቀጥታ ስርጭት ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የዛሬ ማክሰኞ ምሽት ቲቪ 57 የአጀንዳ ዘገባ ላይ ደርሷል። አሁን የታላቁ ህዳሴ ግድብ ግንባታ መሪ ጉዳያችን ሆኖ ይቀጥላል። እዚሁ ጉዳይ ጋር በተያያዘ ከደቂቃዎች በኋላ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ፕሮጀክት ጽህፈት ቤት ምክትል ዋና ዳይሬክተር ፍቅርተ ታምር ናቸው። ከዛ አስቀድሞ የተዘጋጀውን ዘገባ ልጋብዛችሁ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የደረሰበት የስኬት ደረጃ የኢትዮጵያውያን የጋራ የትብብር ውጤት ስለመሆኑ ይነገራል። የፕሮጀክቱ መሳካት ታዲያ ሌሎች የሀገሪቱን መጻኢ እድል የሚወስኑ
ሀገራዊ ፕሮጀክቶችን ለማሳካት ልምድ የሚቀሰምበት ስለመሆኑም ነው የሚነገረው። ተስፋዬ ጫኔ ዝርዝሩን ይዟል። በትውልዶች መካከል አንድ ጊዜ ከሚከሰቱ አበይት ሀገራዊ የታሪክ ክስተቶች መካከል አንዱ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በተስፋ አስቆራጭና ወገብን በሚያጎብጡ አያሌ ፈተናዎች ውስጥ አልፏል። ከሀገር ውስጥ አልፎ በዓለም አደባባይ ሁሉ ኢትዮጵያ እንድትፈተን ምክንያት የነበረው የህዳሴ ግድብ ፈተናዎቹን ሁሉ በድል በመወጣት ትላንትን ለታሪክና ታሪክ ጸሐፊዎች አስረክቦ አሁን ከፍጻሜው ዋዜማ ላይ ደርሷል። ህዳሴ ግድብ ከጠብታ ውሃ በላይ የገዘፈ ታሪክ ባለቤት፣ በአናቱ ደግሞ ከቁስና ገንዘብ በላይ በኢትዮጵያውያን ደምና ላብ የተደረገ የዘመኑ ዳግማዊ አድዋ ለመሆኑ ማሳያዎቹ በርካታ ናቸው። ይህ ግድብ መላው የኢትዮጵያ ህዝብና የኢትዮጵያ ወዳጆች ሊገነዘቡ የሚገባቸው ሐሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው። ይህንን ግድብ ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር በተለያየ ግንባር በተለያየ አቅጣጫ ተይዛ ሳለች ፕላስ ኦር ማይነስ 15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው ፕራይመሪ የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ እንዳይቋጭ ብዙ ጊዜና ገንዘብ ህይወት አጥፍተዋል። ታላቁ የኢትዮጵያ ህዳሴ ግድብ የዘመናት የአይቻልም ስነ ልቦናን በይቻላል መንፈስ የቀየረም አዲስ ክስተት ሆኖ በታሪክ ምዕራፍ ላይ ሰፍሯል። ህዳሴ ወዲህ ደግሞ የዚህኛውን ትውልድ ታሪክ የመስራት አቅምና ፍላጎትን በተግባር ጭምር ያረጋገጠ የኩራትና የሰንደቅ ዓላማ ምልክት ተምሳሌት ለመሆን ችሏል። ለምናስበውን ነገር ለማሳካት የምንፈልገውን ነገር ለመጨረስ ብዙ አናንቀላፋም። የምንፈልገውን እስክናሳካ ድረስ እንተጋለን። ብዙ ኢትዮጵያም ያንን ተረድቶ ከጎናችን ቆሞ ብዙ ነገር ላይ አሁን እንደሚታየው አስደማሚ ስራ ይሰራል። ነገር ግን ከዚያ መሻገር አለበት፣ ከኢትዮጵያ መሻገር አለበት። ይሄ ለአፍሪካ ሁሉ ኩራት ነው፣ ለአፍሪካ ሁሉ ብርታት ነው፣ ለአፍሪካ ሁሉ ለካኛ መለወጥ እንችላለን ብሎ የሚቀሰቅስ ኃይል ነው። ይሄ በአፍሪካ የመጀመሪያው ትልቁ ግድብ ነው። የያዝነው ውሃ የያዝነው ሀብት ምን እንደሆነ ተናግሬያለሁ። ለሁላችን ትምህርት ነው። አፍሪካ ሲባል የታችኛው ተፋሰስ ሀገራትን ጭምር ሱዳንና ግብጽ በጣም መደገፍ ያለባቸው ግድብ ነው። ታላቁ የኢትዮጵያ ህዳሴ ግድብ ከግድብ ባሻገር ጥልቅ ትርጉም ያለው ነው ያሉት ጠቅላይ ሚኒስትር አብይ አህመድ የሀገሪቱን መጻኢ ዕድል ለመወሰን ለሚያስችሉ ሌሎችም ፕሮጀክቶች ገቢራዊ ለማድረግ የካበተ ልምድ የተቀሰመበት ግዙፍ ፕሮጀክት ስለመሆኑ ይናገራሉ። የኢትዮጵያን አቅም ለመመንዘር የሚያስችል አፕሮች ለመከተል ያን ደግሞ በዲቮሽን በየቀኑ በመስራት እንዴት ማሳካት እንደሚቻል የተሻለ ልምድ አግኝተናል። እኔ በሁሉም መስክ የኢትዮጵያ የብርሃን የኢትዮጵያ የለውጥ የኢትዮጵያ የመሻገር ዘመን ጅማሮ ስለሆነ በዚሁ አግባብ ተክተን ከሰራን ካለን ጥርጥር ልመናን ታሪክ እናደርጋለን፣ ድህነትን ታሪክ እናደርጋለን፣ መናቅን ታሪክ እናደርጋለን። እነሱ ይችላሉ እንዴ የሚለውን ታሪክ እናደርጋለን። ኢትዮጵያውያንን ከሁሉም የዓለም ማዕዘናት በአንድ ቋንቋ አግባብቶ በአንድ ልብ ያስተሳሰረው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን መጀመር ብቻ ሳይሆን መጨረስም እንደሚችሉ መልእክት ያስተላለፉበት የስኬት ደረጃ ላይ ደርሷል። በድህነት ለተሳለቁብን ከዚያ ካላችሁበት አረንቋ አትወጡም፣ የብልጽግናን ሽታ አታዩትም፣ መልማት አይቻላችሁም፣ መሻገር አይሆንላችሁም፣ ለእናንተ የተገባና የተፈቀደ አይደለም ላሉን ግለሰቦችና ቡድኖች ህዝብ ከወሰነ ሀገር ከወሰነ ምን ሊያመጣ እንደሚችል ህዳሴም ግሪን ሌጋሲም ያሳያሉ። በጣም በርካታ ልገልጻቸው ምችላቸው ስራዎች አሉ። እነዚህ ሁለቱን ማተኩረው ተሳሳሪ ስለሆኑና ለአንድ ግብ የሚሰሩ ስለሆነ ነው። በቅርቡ ስራ የጀመሩትን 2 ተርባይኖች ጨምሮ አሁን ላይ 4 ተርባይኖች ኃይል እያመረቱ ሲሆን ከአራት ወራት በኋላ 3 ተጨማሪ ተርባይኖች ወደ ስራ እንደሚገቡና ኃይል የሚያመነጩ ተርባይኖች ቁጥርም 7 እንደሚደርስ ጠቅላይ ሚኒስትር አብይ አህመድ ይፋ ማድረጋቸው የሚታወስ ነው። እዚህ ጉዳይ ላይ እንቆያለን። በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ፕሮጀክት ጽህፈት ቤት ምክትል ዋና ዲሬክተር
ፍቅር ተታምረ እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረናል። ለጊዜዎት በጣም ነው አብዝቼ ማመሰግነው። እንኳን ደህና መጡ። የታላቁ ህዳሴ ግድብ ግንባታ ሲታሰብ የኢትዮጵያን መጻኢ እድል ሊበይን የሚችል ነው ቢባል መቼም ማጋነን አይሆንም። ሁሉም ኢትዮጵያውያን ከሊቅ እስከ ደቂቅ ቁጭታቸውን ለሃቸውን መልማት፣ ማደግ፣ መመንደግ፣ መበልጸግ የሚባለውን ሐሳብ ሁሉ ለማድረግ ጫፍ ያደረሱት ነው። እንደው ወደ ኋላ መለስ ይያል አንዳንዱን ነገር ብናነሳው የተገባ ስለመሰለኝ ነውና የህዝቡ ተሳትፎ አሁን ላይ ሆነው እንዴት አገኙት? እሺ እንግዲህ አመሰግናለሁ ህግብ ስለተደረገልኝ። እንግዲህ የህዝቡ ተሳትፎ ከመጀመሪያው ያው የፕሮጀክቱ ሐሳብ ይፋ ሲደረግ ጀምሮ ህብረተሰቡ የመልማት ፍላጎቱን መሰረት ውስጥ ስላለ መጀመሪያ የፖለቲካ ድጋፉን ያደረገ። ምክንያቱም ያው ይሄ ግድብ ሲገደብ ብዙ አይነት ወጣ ገባዎች ነበሩበት። ስለዚህ መጀመሪያ ህዝብ መደገፍ አለበት። ህዝብ አንድ ሆኖ ልማቱን ደግፎ አብሮ እንደሚሄድ ይሁንታውን ሰጥቷል። ከዛም ባሻገር ይህንን ፕሮጀክት ከሰላማዊ ሰልፍ ወይም ከመሳሰሉት ድጋፎች ባሻገር እንዴት ነው በገንዘብ ሊደገፍ የሚችለው የሚለው በወጣው እቅድ መሰረት የእኛ ተቋም የህዝብን ተሳትፎ በጉልበት፣ በገንዘብ፣ በእውቀት እንዴት ማስተባበር ይቻላል ወጥ በሆነ መልኩ። ምክንያቱም በስጦታ ለአንድ ወር ለሁለት ወር ሰጥቶ ማብቃት ሳይሆን ዘላቂ ልማት ላይ እንዴት ማሳተፍ ይቻላል ህብረተሰቡን በሚል ነው። እንግዲህ ከዛ ጊዜ ጀምሮ ድጋፎች ሲደረጉ ቆይቷል። ከዛ ደግሞ መሀል ላይ ደግሞ ወጣ ገባዎች ነበሩ። በፕሮጀክቱ ባጋጠሙ ችግሮች ወጣ ገቡ። ያኔም ደግሞ ጥያቄ አቅርቧል። ፕሮጀክቱ ለምን እንደዚህ ሆነ፣ የት ሄደ፣ እንዴት ሆነ የሚል የህዝብ ጥያቄዎች ነበሩ። እሱ የባለቤትነቱን ነው ጥያቄ ያቀረበው እና ከገንዘቡ ባሻገር ሁልጊዜ በትኩረት የሚመለከተው የእሱን ብስራት ዜና ነቅቶ የሚያዳምጠው በዲፕሎማሲው በዓለም አቀፍ ግንኙነቱ በእውቀትም ነቅቶ ነው የኢትዮጵያ ህዝብ ይህን ፕሮጀክት እያዳመጠውም እየደገፈው ያለው። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ሶስተኛውና አራተኛው ዩኒት ተጨማሪ ኃይል ማመንጨት ስለመጀመራቸው ብስራት ነግረውናል። የውሃ ሙሌቱን በየአመቱ የጉረቤት ወይ ደግሞ የታችኛውና የላይ ተፋሰስ ሀገራት ሳይቀንስባቸው ኢትዮጵያ ደግሞ ብሔራዊ ጥቅሟን እያስጠበቀችበት ሙሊቱን በተሳካ ሁኔታ እየተካሄደ አመት አመት እዚህ ደርሷልና ምናልባት የህዝቡ ስሜት በዚህ ደረጃ እንደዚህ ያለውን ፕሮጀክት ሲደግፈው እንደ መቆየቱ መጠን ምን አይነት ስሜት ያጋባል ብለን ማለት እንችላለን? ያው በቅርበት ስለሚከታተሉት ነው የህዝቡን ጉዳይ አስቀድሜ የማነሳው። እንግዲህ ህዝቡ እንደምታውቀው ቅድም ያልኩህ ነው፣ ጧት ማታ የግድቡን ዜናና ብስራት የደረሰበትን ሁኔታ ማዳመጥ፣ መጠየቅ፣ ማወቅ ይፈልጋል። ምክንያቱም ከሊቅ እስከ ደቂቅ የተሳተፈበት ነው። ይነስም ይደግም፣ በሀሳብም በጉልበትም በገንዘብም። ስለዚህ ህብረተሰቡ አሁን በቀደም በነበረው ውሃ ሙሌት እና በተለይ ሁለቱ ተርባይኖች ኃይል ማመንጨታቸው በህብረተሰቡ ውስጥ ከፍተኛ ደስታ ነው ያለ። ምክንያቱም ፕሮጀክቱ እውን ሆኖ ወደ ውጤት መምጣቱ በራሱ አንዱ ትልቅ የማሳያችን ነው። ፕሮጀክቶችን ሰርተን ወደ ውጤት ማምጣት ማሳያችን ነው። ህብረተሰቡ ደግሞ ውጤት ነው የሚፈልገው። ስለዚህ ይሄ ውጤት መንግስትና ህዝብ ተባብሮ የሰራው ትልቅ ውጤት ስለሆነ ይህንን በትልቅ ደስታ ነው እየተቀበለው ያለ፣ እያጣጣመው ያለ። ያንንም ደግሞ በተመጣጠነ ሁኔታ እየጠበቀው ነው። ምክንያቱም ቀጣይነቱን ለማስቀጠል ምን መደረግ አለበት፣ አሁን የት ደርሷል፣ ነገስ ምን ሊሆን ይችላል፣ ከነገ ወዲያስ ምን ይሆናል እያለ ሁለቱንም ነው ደስታውን የሚያጣጥማል፣ ለቀጣይም ዝግጁነቱን የሚያሳይበት ሁኔታ ነው ያለና ጥሩ ደረጃ ላይ ነው፣ ጥሩ ሁኔታ ላይ ነው። በዓለም አቀፍ የዲፕሎማሲ መድረኮች ላይ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ መንግስት ጨከን ብሎ የሄደበት ነገር በተለይ ባለፉት 5-6 ዓመታት ሲታይ አሁን ያለው ነባራዊ ሁናቴ ምን ያክል ለእውነት ኢትዮጵያ ስትታገል እንደቆየች የሚያሳይ ይመስለኛል። በተቃራኒው ከ60% በላይ የሚሆነው የሀገራችን ህዝብ ደግሞ ያው ጨለማ ውስጥ እንዳለ ይታወቃል። ዋነኛው መከራከሪያ ነጥባችንም እሱ ስለነበረ ማለት ነው እና የህዝቡን እንደው ፍላጎቱን መሰረታዊ ነገሮችን ከማሟላት አኳያ ኃይል አቅርቦታችን ሸፍነው በግብርናውም በተለያዩ ነገሮች የኢትዮጵያን ኢኮኖሚ ከፍ ከማድረግ አኳያስ ሊኖረው የሚችለው አስተዋጽኦ መግለጽ ይቻል ይሆን? አሁን እንግዲህ ምንድነው የኢትዮጵያ ወደፊት ለማድረግ አንዱ ትልቁ የውሃ ሀብቷን መጠቀምና የኃይል አማራጭ እንዲኖራት ማድረግ ነው። ኃይል አማራጮቿ በውሃ ብቻ ሳይሆን በሌሎችም ሊኖሩ ይችላል። ግን ውሃ ትልቅ ሀብት ስለሆነ
ውሃችን ጠብቀን ራሳችንም ተጠቅመን የሌላውም አብረን ወንድሞቻችን ጋር ለማድረግ ትልቅ ትግል ውይይቶች ድርድሮች ሲደረጉ ቆይተዋል። እሱም ወደ ጎን በማድረግ ደግሞ አንዳንድ ጊዜ ባልተገባ ኢትዮጵያ በህግ ፊት ቀርባ ስትወነጀል ቆይታለች። ግን ምክንያቶቿና ውጤቶቿ የሄደችበት ሁሉ እውነት ስለሆነ እውነት በየትኛው መድረክ ላይ ቢወጣ አሸናፊ ነው የሚሆነው። ስለዚህ እውነቱን ማስረዳት የኛ ስራ፣ ለእውነቱ መቆም፣ እውነቱን ይዘን መቀጠል ያ ነው የሆነው አሁን። ስለዚህ አሁን ላይ ሆነው ሲያዩት የነበሩ ጥያቄዎችና አላግባብ የተጉላላችበት ኢትዮጵያ በተለያዩ መድረኮች ትክክል እንዳልሆነ መገንዘብ ያስፈልጋል። ይህንን ነው ያሳየነው። ስለዚህ ይሄ ከግድብ ባሻገር በዲፕሎማሲ ድላችንም የተሻገርንበት ከፍተኛ ደረጃ የደረስንበት እውነትን ያስረዳንበት ነው። ከዚህ ጎን ለጎን ደግሞ አገራችን አሁን በከፍተኛ ወደ አደጉት ሀገር ለመሄድ ባስቀመጠችው እቅድ መሰረት የኃይል አቅርቦት መሰረት ነው። የኃይል አቅርቦት መሰረት ነው ስንል ኃይሉን አመንጭተን ኃይሉን ማከፋፈልና ውጤት ማድረስ ነው ትልቁ ስራ። ስለዚህ ኃይሉ በሚገባ እየመነጨ ነው። እንግዲህ እንዳያችሁት የኃይል አቅርቦታችን ኢንዱስትሪዎች በበቂ አቅም አምርተው ስራ እድል ፈጠራውንም ሌላውንም ምርትንና አገልግሎትን እዚሁ ሴት ጨምሮ ወደ ውጭ ለመላክም የውጭ ምንዛሬም ለማምጣት ከፍተኛ ጠቀሜታ ነው ያለው። ስለዚህ ይሄ በተቀናጀ መልኩ በደንብ ያው መንግስት አስቦበት እየሰራው ያለ ወደፊትም ሊሰራበት የሚችል ነገር ነው። ግን ለውጥና ተስፋ እንደሚያመጣ ምንም ጥርጥር የለውም። ግሩም ነው። የመጨረሻ ላድርገው፣ ይሄን አጠራ አድርገው ቀሪ ስራዎችን ለማጠናቀቅ የህዝቡ ተሳትፎ በምን ደረጃ መቀጠል አለበት? እንግዲህ ህብረተሰቡ እንደምታስታውሰው እስካሁን ድረስ ባለፉት 13 ዓመታት ወደ 20.07 ቢሊዮን ብር አዋጥቷል፣ በገንዘብ ብቻ ማለት ነው። ከዛ በተጨማሪ በእውቀት የተደገፉ ድጋፎች በጣም ከፍተኛ ናቸው፣ ከሀገር ውስጥ ከውጭ ሀገር በድርድሩ። ይሄ ፕሮጀክት ደግሞ እንዳይቆም እንደ 24 ሰዓት የሚጠብቁ የመከላከያና የጸጥታ ተቋማትም አሉበት። አርሶና አርብቶ አደሩ ደግሞ በአካባቢ ጥበቃ ስራ ከፍተኛ ስራ እየሰራ ነው። ይሄ ሁሉ ድጋፍ ከዚህ ከጠቀስኩል ገንዘብ ውጭ ነው። ስለዚህ ይሄ ተጠናክሮ ነው መቀጠል ያለበት። እንግዲህ ዘንድሮ ወደ 30% በአባይ ተፋሰስ ላይ የምናደርገው አረንጓዴ አሻራ ልማት አንዱ የግድቡን ዘለቄታነቱን እድሜውን ለማራዘም ትልቅ ጥቅም አለው። ስለዚህ ይህንን በደንብ አስፈተን በተጠናከረ ሁኔታ በእውቀት መስራት ነው የሚያስፈልገን እና ድጋፉን እንዲያስቀጥል ዘንድሮ አሁን በአንድ ወር ላብነት ብነግረህ ወደ 137 ሚሊዮን ብር ነው በሐምሌ ወር ብቻ የተዋጣው ዘንድሮ ማለት ነው። ስለዚህ ይሄ ድጋፍ እጥፍ ድርብ እየሆነ እንዲቀጥልና ይሄ የምንፈልገውና የጓጓንለት ነገር ዳር እንደሚደርስ በህዝቡ ድጋፍ በመንግስት መሪነት እርግጠኛ ነኝ። የታላቁ ህዳሴ ግድብ ግንባታ ህዝባዊ የተሳትፎ ማስተባበሪያ ፕሮጀክት ጽህፈት ቤት ምክትል ዋና ዲሬክተር ወይዘሮ ፍቅርተ ታምር እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በተመልካቾች ስም በድጋሚ አብዝቼ አመሰግናለሁ። እኔም አመሰግናለሁ። ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ። እንደምን ናችሁ? ደህና ናችሁ? ገባችን ብንንተ ገበሬ ቤት ፍየሊቱም እንደው አንድ ሰዓት ግድም ይበቃል። ዜና ኢትዮጵያ በቅርብ ቀን። ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ። ጉዳዮቻችንም ይቀጥላሉ። በሶማሌ ክልል በመስኖ እየለማ የሚገኘው የሩዝ ምርት ተስፋ ሰጪ ውጤት ተመዝግቦበታል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ከሌሎች ከፍተኛ የመንግስት የስራ ኃላፊዎች ጋር በጋራ በመሆን በዋቢ ሸበሌ ዞን ቤአርኖ ወረዳ የሩዝ ምርትን ተመልክተዋል። ዘጋቢያችን አሸናፊ እንዳለ ዝርዝሩን አድርሰውናል።
ከወራት በፊት በሶማሌ ክልል ዋቢሸበሌ ዞን የተጀመረውን ሩዝን በመስኖ የማልማት ስራ የደረሰበት ደረጃ ለመመልከት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የመንግስት ከፍተኛ የስራ ኃላፊዎች በሶማሌ ክልል ዋቢሸበሌ ዞን ቤራኖ ወረዳ ተገኝተዋል። የተሰራውን ስራ የተመለከቱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ስራውን መጀመር ማስቻሉ ብቻ የሚደነቅ ነው ብለዋል። እጅግ በጣም የሚገርም ስራ ነው። ብዙ ጠቀሜታ ያለው ብዙ ፋይዳ ያለው ስራ ነው። እንግዲህ ስራ የሚጀመረው ከትንሽ ነገር ነው። ዛሬ እዚህ የምናየው ሩዝ በእርግጠኝነት እንዳየነው ከሆነ ብዙ ባታተርፉም ግን እንደማትከስሩ አውቀናል። ትልቁ ትርፍ ግን በዚህ ዓመት የምናመርተው ምርት ሳይሆን ስራውን መጀመር መቻላችን ነው። በዚህ አርብቶ አደር አካባቢ በተለይ ደግሞ ሩዝ ተመጋቢ በሆነበት አካባቢና ማህበረሰብ ዋቢሸበሌን የመሰለ በጣም በጎርጅ የሚፈስ ሳይሆን በሜዳ ላይ የሚሄድ ውሃ ያለበት አካባቢ እንደነዚህ አይነት ስራዎችን ማስጀመር ለዛሬ ሳይሆን ለነገ ከነጎዳ። እንደምታውቁት ስንዴም ስንጀምር ከትንሽ ነው። አረንጓዴ አሻራ ስንጀምር ከትንሽ ነው። የከተሞች የኮሪደር ልማት ሲጀመር ከትንሽ ነው። ብልጽግና ፓርቲም ሲጀመር ከትንሽ ነው። ሁሉ ነገር ከትንሽ እየተጀመረ ነው። የሰፋ ተሞክሮችን እየወሰድን ከችግራችን እየተማርን ከውድቀታችን እየተነሳን ነው እዚህ የደረስነው። ስራውን አጠናክሮ መቀጠል ከተቻለ ለጎረቤት ሀገራት ጭምር ማቅረብ የሚቻልበት አቅም ስለመኖሩም ተቆመዋል። ነገ ከነጎዳ ለዚህ ለጎዴ ማህበረሰብ ለሶማሌ ክልል ብቻ ሳይሆን ለጎረቤቶቻችን በተለይ ለነ ጅቡቲ ለነ ኬንያና ለሌሎች ምሩስ ተመጋቢ አካባቢዎች ትልቅ ትሩፋት እና ትልቅ መስመር ውስጥ የገባ ስራ ስለሆነ ቀደም እንደተባለው እዚህ ውስጥ የተሳተፋችሁ መንግስትና በራሴ ስም ምስጋና ማቅረብ ፈልጋለሁ። በመርት ራስን የመቻል ሂደትን ለማስተካከል መንግስት በቁርጠኝነት እንደሚሰራም ምክትል ጠቅላይ ሚኒስትሩ አረጋግጠዋል። በግብርና ራሳችንን በመርት መቻል ብለን የተነሳንበት አንዱ አላማ እሱ ነው። ስለዚህ ማምረት ሰፊ ምርት ማምረት ምርትና ምርታማነትን ማሳደግ ትልቅ የፌደራል መንግስት አንዱ እና ወደ ብልጽግና የምናደርገው ጉዞ አንዱ መሰረት ስለሆነ ምርታችሁን አጠናክራችሁ ቀጥሉ። መንግስት ደግሞ የሚያደርገውን ድጋፍ አጠናክሮ ይቀጥላል። ኢትዮጵያ 80% የሩዝ ፍላጎቷን ከውጭ እንደምታሟላ የተናገሩት የግብርና ሚኒስትሩ ግርማ አመንቴ በኩላቸው በተሰሩ ስራዎች ለውጦች እየተገኙ ስለመሆኑ ገልጸዋል። ባለፈው አመት በተሰራው ስራ ፎገራ ላይ ብቻ ወደ 300 ሺህ ሄክታር የነበረው ሩዝ ኦሮሚያ ወደ 1 ሚሊዮን በመግፋቱ ከምርት አንጻር እስከ ግማሽ ድረስ እስከ 50% ድረስ የሀገር ውስጥ ፍጆታችንን ማሟላት የምንችልበት ደረጃ ደርሰናል። ቅድም የተባለው ብሔራዊ የሩዝ ፕሮግራም አቅደን እየሰራን ያለ ነው። በ2026 ወይም ደግሞ ከሁለት አመት በኋላ ኢትዮጵያ ከስንዴና ከቢራ ገብስ ቀጥሎ ሶስተኛውን ኢምፖርት የምትተካበት ሰብል ቢኖር ሩዝ እንደሚሆን ይህንን ታሳቢ አድርጎ በዝናብም በመስኖም እየተሰራ ያለ መሆኑን በዚሁ አጋጣሚ ለመግለጽ እፈልጋለሁ። የሶማሌ ክልል ርዕሰ መስተዳደር ሙስጠፊ መሐመድ በተሰራው ስራ ከፍተኛ መነቃቃት ስለመፈጠሩ ተናግረዋል። ከፍተኛ መነቃቃት ነው የፈጠረው፣ ከፍተኛ ተስፋ ነው የፈጠረው በህዝቡ ዘንድ። ምክንያቱም ሶማሌ ክልል በዋናነት አብዛኛው ሰው ሩዝ ተመጋቢ ነው። ይህ ሩዝ ደግሞ ከውጭ የሚመጣ ነው እና ሀብቱ ካለን መሬቱ ካለን ውሃው ካለን ለምን ራሳችን እናመርት የሚል ቁጭት ነው የፈጠረው። ስለዚህ የእውቀት ጋብ ነበር ድሮ። አሁን በፌደራል ግብርና ሚኒስቴር ከፍተኛ እገዛ ይሄ የተሳካ ስራ ተሰርቷል። ዘንድሮ እንግዲህ የታቀደው እስከ 3000 ሄክታር በሙከራ የሚጀመር ነው። አብዛኛው ቦታ እየተሰራ ነው። በሶስት ዞኖች ነው የሚሰራው እና ሶማሌ ክልል ከለውጡ በኋላ በከፍተኛ ደረጃ ግብርና ላይ ትኩረት ተደርጓል። ርዕሰ መስተዳድሩ ለአልሚዎች የተለያዩ ድጋፎች እንደሚደረጉም አሳውቀዋል። የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት የአቪዬሽንን አሰራር በመጣስ የሽብር ወንጀል ፈጽመዋል በሚል በተጠረጠሩ በነ ዮሐንስ ዳንኤል ምርመራ ፖሊስ የጠየቀውን የ14 ቀናት የጊዜ ምርመራ ፈቀደም። ከተጠርጣሪዎቹ ኤልያስ ድሪባ የተባለው ግለሰብ ከዚህ በፊት 3 ግድያዎችን ጨምሮ በ28 የተለያዩ ክሶች ፍርደኛ እንደነበረ የኢትዮጵያ ቴሌቪዥን ባደረገው ማጣራት ለማወቅ ተችሏል። የህግ ጉዳይ ዘጋቢያችን ጥላሁን ካሳ ዝርዝሩን ይዟል።
የፌደራሉ ከፍተኛ ፍርድ ቤት ተረኛ ጊዜ ቀጠሮ ችሎት ትናንት በይደርባ ቆየው በነ ዮሐንስ ዳንኤል መዝገብ ላይ ነው ብይን የሰጠው። ለብይኑ መነሻ የሆነው የፌደራል ፖሊስ የወንጀል ምርመራ ቢሮ የምርመራ ቡድን ተጠርጣሪዎቹ ነሐሴ 16 2016 ከአዲስ አበባ ወደ መቀሌ ለመጓዝ የገቡበት አውሮፕላን በአየር መዛባት ምክንያት መብረር አይችልም በሚል በትዕግስት ሲለመኑ አንወርድም በግድ መሄድ አለበት በማለት አመፅ ቀስቅሰዋል፣ የሽብር ተልእኮ ለመፈጸም ተንቀሳቅሰዋል በሚል ወንጀል ነው። በዚህም የፌዴራል ፖሊስ ለቀጣይ ምርመራ ስራዎች 14 ቀን ይፈቀድልኝ ማለቱን ተከትሎ የተጠርጣሪ ጠበቆችን በበኩላቸው የዋስትና መብት መጠየቃቸውን ምንትሹም ብይኑ ሊያድር የቻሉ ደግሞ ተጠርጣሪዎቹ በዕለቱ በቁጥጥር ስር እንደዋሉ የአዲስ አበባ ፖሊስ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ለጊዜ ቀጠሮ ችሎት አቅርቧቸው በ20,000 ብር ዋስትና እንዲወጡ ተደርገዋል የሚለው ጉዳይ ነው። የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ ችሎት ጠበቆችን የአራዳ ምድብ በሽብር ወንጀል የሚል ጉዳይ ተጠቅሶ የዋስትና መብታቸው ተጠብቋል ወይ በማለት የሚለውን ለማጣራት በአነሳው ጥያቄ ጠበቆቹ ማረጋገጫ ሰጥተው ነበር። የፌዴራል ፖሊስ የምርመራ ቡድን በበኩሉ ከፍርድ ቤቱ በቀረበለት የማጣሪያ ጥያቄ እኛ ስለ አራዳው ምድብ መረጃ የለንም፣ የሽብር ወንጀል በህጉ መሰረት የሚጣራው በፌዴራል ፖሊስ ሲሆን ጉዳዩን የሚመለከተው የመጀመሪያ ደረጃ ፍርድ ቤት ሳይሆን ከፍተኛ ፍርድ ቤት መሆኑን በመገንዘባችን ነው መዝገቡን ወደዚህ ልናመጣ የቻልነው በማለት አስረድቷል። በመሆኑም ችሎቱ ጠበቆቹ የአራዳ ምድብ በሽብር ወንጀል የተጠረጠሩ ተጠርጣሪዎችን በ20,000 ብር ዋስትና ስለመልቀቁም፣ እንደገና ፌዴራል ፖሊስ ይህ በእንዲህ እንዳለ እንዴት በአንድ ጉዳይ ላይ ሁለት አይነት አቤቱታ ቀረበ ማለት የሁለቱንም ወገኖች ክርክር መርምሮ ብይን ለመስጠት ነበር። የአራዳው የጊዜ ቀጠሮና ዋስትና መዝገብ ከፌዴራል ፖሊስ የምርመራ መዝገብ ጋር ተዳምሮ እንዲመጣለት ለዛሬ ቀጠሮ ይዞ የነበረም። ችሎቱ ባደረገው ማጣራት አራዳ ምድብ ላይ የአዲስ አበባ ፖሊስ ያቀረበው አቤቱታ የሽብር ሳይሆን የውከትና ብጥብጥ መሆኑን አረጋግጫለሁ ብሏል። ከዚህ ባለፈ በጸረ ሽብር አዋጅ 1176/2012 አንቀጽ 39 ንዑስ ቁጥር 1 የሽብር ወንጀልን የማጣራት ስልጣን የተሰጠው ለፌዴራል ፖሊስ መሆኑን በመጥቀስ የአራዳው መዝገብና የፌዴራሉ ከፍተኛ ፍርድ ቤት መዝገብ የተለያዩ በመሆኑ በአዲስ መልኩ መቅረቡ ከሕግ አንጻር ትክክል ነው ብሏል ችሎቱም። በመሆኑም ከዚህ አንጻር የተጠርጣሪ ጠበቆች አቤቱታ ተቀባይነት የሌለውና የዋስትና ጥያቄያቸውም ውድቅ ተደርጓል ብሏል ችሎቱም። ምርመራው ጅምር በመሆኑ የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ ቡድን ምርመራውን በማፋጠን ተገቢውን ሂደት እንዲያከናውን ከትናንት ነሐሴ 2016 ጀምሮ የሚታሰብ የ14 ቀን የምርመራ ጊዜ ፈቅዷል። የምርመራ ውጤቱን ለመጠባበቅም ችሎቱ ለጳጉሜ 4 2016 ተለዋጭ ቀጠሮ ይዟል። በሌላ መልኩ ኢቲቪ ባደረገው ማጣራት ከተጠርጣሪዎቹ አንዱ በዚህኛው የምርመራ መዝገብ ኤልያስ ድሪባ ባዳኔ ከ1988 እስከ 1999 በተለያዩ ጊዜያት ጀማል ኑሪና ዳዊት ድሪባ በሚሉ ስሞች በ28 የወንጀል መዝገቦች ተከሶ ስለመቀጣቱም ለማወቅ ተችሏል። ከነዚህ ውስጥ 3 መዝገቦች በግድያ፣ 11ዱ በጦር መሳሪያና ከዚያ ውጪ በሆነ ዝርፊያ ክስ የተመሰረተበት መሆኑን ይጠቅሳሉ። ሌሎች በቅሚያና ዝርፊያ እንዲሁም ደንብ መተላለፍ የሚሉትም ይገኙበታል። መዝገቦቹ ተዳምረው የተጣሉበትን እስር በማጠናቀቅና በወቅቱ በምህረት መለቀቁን እንዲሁም ከእስር ቤት ማምለጡን ተከትሎ ግለሰቡ ሲፈለግ እንደነበር የሚያስረዳ መረጃም ከአዲስ አበባ ፖሊስ ለማግኘት ተችሏል። የኢትዮጵያ ሀገራዊ የምክክር ኮሚሽን በሲዳማ ክልል አጀንዳ ማሰባሰብ ስራውን ነገ እንደሚጀምር ገለጸ። የአጀንዳ ማሰባሰብ ተግባሩ ከነገ ነሐሴ 22 2016 ዓ.ም ጀምሮ ለ7 ተከታታይ ቀናት ይካሄዳል። የአጀንዳ ማሰባሰብ ሂደቱን አስመልክቶ የኮሚሽኑ ኮሚሽነር ዶክተር አምባይ ኦርጋቶም በሐዋሳ ከተማ መግለጫ ሰጥተዋል። ኮሚሽኑ ቀደም ሲል በሲዳማ ክልል በአጀንዳ ማሰባሰብ የሚሳተፉ ተወካዮች እንዲመረጡ ማድረጉንም ኮሚሽነሩ ገልጸዋል። በአጀንዳ ማሰባሰብ ሂደቱ ታዲያ ከሲዳማ ክልል የተመረጡ የህብረተሰብ ተወካዮችና ባለድርሻ አካላትን የወከሉ ከ1800 በላይ ተወካዮች ይሳተፋሉ ተብሎ ይጠበቃል። በዚሁ የአጀንዳ ማሰባሰብ ሂደቱ ዘላቂ የሆነ ሀገራዊ መግባባትን የሚያመጡ አጀንዳዎች እንደሚጠበቁበትም ተናግረዋል። ከ1800 በላይ ተወካዮች በዚህ ታሪካዊ የአጀንዳ ማሰባሰብ የምክክር መድረክ እንዲሳተፉ ኮሚሽኑ ጥሪ አቅርቦላቸው ሀገራዊ መግባባት ሊደረግባቸው ያስፈልጋል የሚሏቸውን እጅግ መሰረታዊ ሀገራዊ ጉዳዮች የያዙ አጀንዳዎችን በህዝባዊ ውይይት የሚሰበስብበት ወሳኝ ምዕራፍ ነው። እንደምታውቁት የኢትዮጵያ ሀገራዊ ምክክር ኮሚሽን ከዚህ በፊት ባስቀመጠው የአሰራር ሂደት አጀንዳዎች በተለያዩ መንገዶች ይሰበሰባሉ። በአካል ሰዎች ቢሮአችን ድረስ መጥተው አጀንዳዎችን ሲሰጡን ቆይተዋል። እስካሁንም እየሰጡን ያሉት በተለያዩ የሶሻል ሚዲያ በኢሜይል አጀንዳዎችን ሰዎች እየሰጡን ያሉት
አንዱ ደግሞ ሰዎች ተነጋግረው እንደዚህ አይነት ህዝባዊ ውይይቶችን ምክክሮችን አድርገው አጀንዳዎችን የሚሰጡን መድረክ ነው። እንደ ሪፖርተራችን አስረሳው ወገሽ ዘገባ ኮሚሽኑ አካታችነትና አሳታፊነትን መርሆ አድርጎ እየሰራ ነው ያሉት ኮሚሽነር አምባሳደር መሐመድ ድሪር በበኩላቸው ሁሉም አካላት አጀንዳውን ለማቅረብና የተፈጠረውን እድል ለመጠቀም ቁርጠኛ እንዲሆኑ መልእክት አስተላልፈዋል። ሀገራዊ ምክክር ውስጥ እንዴት ነው የታጠቁ ወገኖች የሚሳተፉት የሚለው አንደኛ ጥሪ ቀርብላቸዋል። ያ ጥሪ በኢትዮጵያ ሀገራዊ ምክክር ኮሚሽን ካንዴም በርካታ ጊዜያት የቀረበ ነው፣ ይቀጥላል። ወደዚህ እንዲመጡ ደግሞ የሚያስፈልገው ህጋዊ ከለላ፣ ሰላማዊ መንገድ፣ የአደራዳሪዎች ተሳትፎ ወዘተረፈ የሚስተካከልና በአግባቡ የሚያዝ ይሆናል ብለን እናምናለን። ነገር ግን በአንድ እጅ አይጨበጨብም። ነፍጥ ያነሱ ወገኖችም በበኩላቸው በዚህ ሂደት አምነው ችግሮቻችንን መፍታት የምንችለው በሀገራዊ ምክክር ነው ብለው መቅረብ ይኖርባቸዋል። ይህ ከነሱ ነው የሚጠበቅ ያለ። ካርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ሀገራዊ ፕሮጀክቶች እስከ መልካም አስተዳደር በደሎች፣ ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል ይዘን እየመጣን ነው። ይጠብቁን። ተመልሰናል። ቀሪ ጉዳዮቻችን የሚቀጥላሉ። በደም እጥረት ሳቢያ ህይወታቸውን የሚያጡ ህሙማንን ለመታደግ ደም እየለገሱ ስለመሆናቸው የምዕራብ ጎጃም ዞን የመንግስት ሰራተኞችና የስራ ኃላፊዎች ገለጹ። በዞኑ የሚስተዋለውን የደም እጥረት በዞኑ በሚገኙ የጤና ተቋማት አገልግሎት አሰጣጥ ላይ ጫና እያሳደረ ስለመሆኑም ተጠቁመዋል። ዘጋቢያችን ይሄነው ዋጋቸው ከስፍራው ተከታዩን አድርሶናል። የፍኖት ሰላም ከተማ ሆስፒታል ከደብረ ማርቆስ የደም ባንክ ጋር በመተባበር የደም ልገሳ መርሃ ግብር በፍኖት ሰላም ከተማ አካሂዷል። የምዕራብ ጎጃም ዞን የመንግስት ሰራተኞችና የስራ ኃላፊዎችም ደም ለግሰዋል። የስራ ኃላፊዎቹ ደም የምንለግሰው በክልሉ ያለው የጸጥታ ችግር ባሳደረው ጫና፣ በወሊድ በድንገተኛ አደጋዎችና በሌሎችም ምክንያቶች በደም እጦት ምክንያት የሚሞቱ ወገኖችን ህይወት ለማትረፍ ነው ብለዋል። ከእኛ ደም ባለማግኘታቸው ብዙ እናቶች ህይወታቸው ስለሚያልፍ እንደኔ አይነት እህቶች እንደኔ አይነት እናቶች ደም ሰጠው ለሌሎች እናቶች ህይወት ማትረፍ ቢችሉ እኔ ብዙ ጊዜ ምኞቴ ነው። ለእናቶቻችን፣ ለእህቶቻችን እንዲሁም ደግሞ በአገር ሰላም ለማስከበር ላይ እየተሰቃዩ ያሉ ወንድሞቻችን በሚደርስባቸው ጉዳት የደም እጦትን ለመተካት ያመች ዘንድ ይህንን ታሳቢ አድርጌ ነው እኔ ደም እየሰጠሁ ያለው። በፍኖተ ሰላም ጠቅላላ ሆስፒታል የላብራቶሪ ክፍል ባለሙያ ዲያቆን ይደንቃል አሰፋም በወሊድ በድንገተኛ አደጋዎችና በወባ ወረርሽኝ ምክንያት በሆስፒታሉ ከፍተኛ የደም እጥረት እንዳለ ተናግረዋል። ሆስፒታሉ አሁን ላይ ከደብረ ማርቆስ የደም ባንክ ጋር በመተባበር ከፍኖተ ሰላምና አካባቢው ከበጎ ፈቃደኞች በዘመቻ ደም በማሰባሰብ የደም እጥረቱን ለመቅረፍ እየሰራ መሆኑን ባለሙያው ገልጸዋል። ደምን አስመልክቶ የገጠሙን ተግዳሮቶች በጣም ብዙ ናቸው፣ ዘርፈ ብዙ ናቸው። ነገር ግን እሱን ለመወጣት ባለሙያውም ቴንኪው በሚባል ደረጃ ሪፕሌስመንትን ይጠቀማል። እዛው ላይ ወስደን እዛው ላይ እንሰጣለን። ያው ሌጋሊ አስፈቅደን መደረግ ያለባቸውን ነገሮችን የሰውን ሕይወት ለማትረፍ እየሰራን እንገኛለን። ነገር ግን አሁን ላይ በተለይ በዚህ ዓመት የፍኖተ ሰላም ከተማ ነዋሪ ማህበረሰቡ ቴንኪው በሚባል ደረጃ በተለይ የፍኖተ ሰላም ሆስፒታል ስታፍ በርከት ያሉ የደም ዩኒቶችን በባለፈው ሳምንት መለገሱና መስጠቱ ይታወቃል። ያንን አስመልክቶ በፍኖተ ሰላም ከተማ ነዋሪዎች አስተባባሪነት ዛሬም በማህበረሰቡ ስብሰባ ተገኝተን ደም እየወሰድን ነው የምንገኘው። የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ በበኩላቸው በዞኑ የደም ባንክ አለመኖርና የደም ለጋሾች ቁጥርም አናሳ መሆኑ እናቶች፣ በድንገተኛ አደጋ የሚጎዱ ወገኖችና የደም ካንሰርን በመሳሰሉ በሽታዎች የታመሙ ጽኑ ህሙማን በደም እጥረት ምክንያት ህይወታቸው እያለፈ መሆኑን ተናግረዋል። በተለይ እናቶች እና ከፍተኛ ክሮኒክ ህመም ያለባቸው የማህበረሰብ ክፍሎቻችን በእጅጉ እየተጎዱ ነው ያለ። የጸጥታ ችግር ጋር በተያያዘ
በጣም በርካታ ማህበረሰብ በደም እጦት ምክንያት ህይወታቸው ያለፉ አሉ። እንግዲህ እንደኛ ዞን የደም ባንክም ባለመኖሩ ምክንያት ደም እዚህ እየተለገሰም ባለመሆኑ ምክንያት ከዚህ ጋር በተያያዘ በእጥረቱ ምክንያት ከፍተኛ እናቶች፣ ከፍተኛ ክሮኒክ ህመም ያለባቸው ግለሰቦች በደም እጦት ምክንያት ያው ህይወታቸው እንዳለፈ ነው አጠቃላይ ሁኔታው የሚያሳይ። አንድ ዩኒት ደም የአንድን ሰው ህይወት ታድናለች ያሉት የመምሪያ ኃላፊው የደም እጥረቱን ለመቅረፍ ተከታታይ የደም ማሰባሰብ ዘመቻዎች እንደሚካሄዱም ጠቁመዋል። አንድም እናት አንድም ታማሚ በደም እጦት ምክንያት ህይወቱ እንዲያልፍ አይፈለግም። ስለዚህ በዚህ ዙሪያ ላይ ይሄ በጎ ፍቃድ ነው መለገስ አለበት ማህበረሰቡ። ስለዚህ ከዚህ አኳያ የደምን አጠቃላይ ጠቀሜታ ለማህበረሰቡ ጭምር በማስገንዘብ ደም በአግባቡ የሚለገስበትና በጣም በርካታ ማህበረሰቦች ደም የሚሰጡበት መንገድ የማመቻቸት ስራ እንሰራለን። ህብረተሰቡ ደም መለገስ ህይወትን መታደግ መሆኑን ተረድቶ በደም ልገሳ በስፋት እንዲሳተፍም ጥሪ ቀርቧል። ከጣና በረከቶች ውስጥ አንዱ ነው። ብዙዎችን ከሚያሳትፉ የስራ ዘርፎችም ውስጥ ይመደባል ያሳ ገበያ። እነዚህንና ሌሎችንም ጉዳዮች እንዳስሳለን። በኢቲቪ ዜና በቅርብ ቀን ይጠብቁ። የአንጋፋ አርቲስት ኩራባቸው ደነቀ ስርዓተ ቀብር ቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ በተገኙበት ዛሬ በቀጨኔ መድኃኔዓለም ቤተክርስቲያን ተፈጸመ። ክብራ ፈለቀ። ሁለገብ ከያኒ ኩራባቸው ደነቀ መጋቢት 27 ቀን 1957 ዓ.ም በሐረር ከተማ ተወለደ። ቤተሰቦቹ በስራ ምክንያት በቀድሞ አሰበት ፈሪ ባሁኗ ጭሮ ከተማ ሲዘዋወሩ የልጅነት ጊዜውን በቄስ ትምህርት ቤት እንዲሁም አንደኛና ሁለተኛ ደረጃ ትምህርቱን እዛው መከታተል ችሎ ነበር። ከልጅነቱ ጀምሮ ለጥበብ የተለየ ፍቅር የነበረው ኩራባቸው ደነቀ በከበብ በነበረበት ወቅት ድንገት የጀመረው የቲያትር ስራ ለቀጣይ ህይወቱ መነሻ እንደሆነው ይነገራል። ይህንን ሙያውንም በትምህርት ለማዳበር አዲስ አበባ ዩኒቨርሲቲን በመቀላቀል ቲያትር ጥበብን አጥንቷል። ከያኒ ኩራባቸው ደነቀ በአገር ፍቅር ቲያትር፣ በአዲስ አበባ ቲያትርና ባህል አዳራሽ፣ በህፃናትና ወጣቶች ቲያትር እንዲሁም በራስ ቲያትር ቤቶች በተለያዩ የሥራ ዘርፎች ላይ አገልግሏል። ከያኒ ኩራባቸው ደነቀ ከመድረክ ባሻገር በተለያዩ የሬዲዮና የቴሌቪዥን ድራማዎች ላይ ተሳታፊ ነበር። ከማይረሱ የቴሌቪዥን ድራማዎቹ መካከል ገመና ቁጥር 1 እና ቁጥር 2 እንዲሁም እረኛዬ የሱ ተጠቃሽ ሥራዎቹ ናቸው። ይህ የጥበብ ሰው ነሐሴ 20 ቀን 2016 ዓ.ም ተመረጠ ይቺን ምድር ተሰናብቷል። ለከያኒው በአገር ፍቅር ቲያትር ቤት የሽኝት መርሃ ግብርና ጧፍ የማብራት ስነ ስርዓት ተከናውኗል። በዚህም ልጁን ጨምሮ የሙያ ጓደኞቹና ወዳጆቹ በኩራባቸው ደነቀ ህልፈተ ህይወት የተሰማቸውን ጥልቅ ሐዘን ገልጸዋል። ከያኒው ባለትዳርና የሶስት ልጆች አባት እንደነበረ በህይወት ታሪኩ ተጠቅሷል። የቀብር ስነ ስርዓቱም በኖረበት ባገለገለበት በአዲስ አበባ ቀጨኔ መድኃኔዓለም ወዳጅ ዘመዶቹና አድናቂዎቹ እንዲሁም የሥራ አጋሮቹ በተገኙበት ነሐሴ 21 ቀን 2016 ዓ.ም ተመረጠ ተከናውኗል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአርቲስት ኩራባቸው ደነቀ የተሰማውን ሐዘን የገለጸ ለወዳጅ ዘመዶቹና ለቤተሰቦቹ ሁሉ መጽናናትን ይመኛል። በዚሁም እናልፈው። ኃይሉ ነገሰ ወዳጠናቀረው የአየር ትንበያ ሁኔታ ይሆናል። ተከታተሉትና እንመለሳለን። አመሰግናለሁ። በዛሬው ዕለት በሰሜን፣ በመካከለኛው፣ በምስራቅ፣ በደቡብና በምዕራብ የአገሪቱ አካባቢዎች ላይ የደመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ ጎንደርና ኮምቦልቻ ዝናብ ተመዝግቧል። በነገው ዕለትም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ
ጠንካራ የዳመና ሽፋን ይኖራቸዋል። ከዚህም ጋር ተያይዞ በትግራይ፣ አፋር፣ አማራ፣ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ጋምቤላና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም መካከለኛው ትግራይ፣ ሰሜን ጎንደር፣ ደቡብ አፋርና ከማሺ በ24 ሰዓት ውስጥ ከ30 ሚሜ በላይ ከባድ መጠን ያለው ዝናብ ያገኛሉ። በሌላ በኩል ከሚጠናከረው የአየር ሁኔታ ክስተት ጉጂ፣ ቦረናና ደቡብ ሶማሌ ቀላል መጠን ያለው ዝናብ ያገኛሉ። በነገ ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ ነቀምቴ፣ ደብረ ማርቆስ ዝናባማ፣ ባህር ዳር፣ ሞያሌ ዝናባማ፣ ጋምቤላ፣ አዳማ፣ ጎንደር ዝናባማ፣ በተመሳሳይ ደሴ፣ ባቱ፣ አሰላ ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ነው። በመጨረሻም ከውጭ የመረጥነውን ጉዳይ እናገራችሁ። የአሜሪካው ብሔራዊ ደህንነት አማካሪ ጆፍ ሱሌቫኒ ወደ ቻይና አቀኑ። ሱሌቫኒ የብሔራዊ ደህንነት አማካሪ ከሆኑ በኋላ ለመጀመሪያ ጊዜ መሆኑ ነው ወደ ቻይና ያቀኑት። በቻይናም ለሶስት ቀናት ይፋ የስራ ጉብኝት እንደሚያደርጉ ይጠበቃል። ዛሬ በቤጂንግ ከሀገሪቱ ውጭ ጉዳይ ሚኒስትር ዋንግ ዩ ጋር ተገናኝተው መክረዋል። ሁለቱ ግለሰቦች ባለፉት 16 ወራት አራት ጊዜ ስለመገናኘታቸው ተዘግቧል። አሁን ላይ ቻይናና አሜሪካ የሁለትዮሽ ግንኙነታቸውን ለማሻሻል ጥረት እያደረጉ ይገኛሉ። ዘገባው የቢቢሲና ሺንዋ ነው። የተወደዳችሁ ለዛሬ ማክሰኞ ምሽት በቀጥታ ይተላለፍላችሁ የነበረው የኢቲቪ ዜና 57 ጉዳዮቻችን እነኚህ ናቸው። በያላችሁበት መርጣችሁ ስለተከታተላችሁን አብዝተን ነው የምናመሰግነው። እኔ ሰለሞን ኃይለ ኢየሱስ ነኝ። ሰናይ ምሽት ነው።